ይህ የአዲስ 1879 የታሪክ ማስታወሻ ነው። የፊውዳሉን ስርዓት አስወግዶ ዲሞክራሲያዊት ኢትዮጵያን እውን ለማድረግ ተማሪዎችና ለውጥ ፈላጊ ምሁራን በየጊዜው የተቃውሞ ትግል ጀመሩ። መንግስት በተማሪዎች ላይ በሚወስደው እርምጃ ምክንያት ብዙዎች ወደ ውጭ ወጡ። በአዲስ አበባ ዩኒቨርሲቲ የቀዳማዊ ኃይለሥላሴ አገዛዝን ሲቃወሙ የነበሩ ነሐሴ 5 ቀን 1961 ዓ ም ብርሃነ መስቀል ረዳ፣ አማኑኤል ገብረ ኢየሱስ፣ ኃይለ ኢየሱስ ወልደ ሰንበት፣ ቢንያም አዳነ፣ ኢያሱ አለማየሁ፣ ገዛኸኝ እንዳለ፣ አብደላ አያና ባህር ዳር ከተማ የኢትዮጵያን አየር መንገድ ጠልፈው ሱዳን ገቡ። በተጨማሪም በሕጋዊ በመንግሥት ፈቃድ የውጭ አገር ትምህርት ለመከታተል ይሄዱም ነበሩ። የካቲት 1962 ዓ ም እነ ብርሃነ መስቀል ረዳ ከሱዳን ወደ አልጄሪያ ሄደው በአልጄሪያ መንግሥት ትብብር ትምህርታቸውን ቀጠሉ። ከአልጄሪያ ሆነው አውሮፓ ይኖሩ ከነበሩ ከነ ኃይሌ ፊዳ ጋር ግንኙነት ፈጠሩ። በያሉበት የጥናት ቡድኖችን መስርተው በአገራቸው ፖለቲካና ኢኮኖሚያዊ ችግሮች ዙሪያ እየተወያዩ ድርጅት መፍጠር ፈለጉ። በሰሜን አሜሪካ የኢትዮጵያ ተማሪዎች ማኅበር አገር ቤት ላለው የተማሪው እንቅስቃሴ አጋዥ ሆነ። በውጭ የተማሪዎች ማኅበር የራሱን ጋዜጣ አዘጋጀ። በዚህ መጽሔት አማካኝነት አገራቸውን አስመልክተው ጽሑፎችን ያወጡ ነበር። በአውሮፓ እነ ኃይሌ ፊዳ የራሳቸውን ቡድን አሰባስበው ኢትዮጵያ ውስጥ ተማሪዎች የሚያደርጉትን ጸረ ኢምፔሪያሊዝምና ጸረ ፊውዳል ትግል በያሉበት ደግፈው የህዋስ ቡድኖች ተፈጠሩ። በአልጀርስ በኩል የግራ ቡድኖች በበኩላቸው በአውሮፓና በሰሜን አሜሪካ ከሚገኙ ለውጥ ፈላጊ ተማሪዎች ጋር የደብዳቤ ልውውጥ ነበር። ልክ እንደነ ኃይሌ ፊዳ ቡድን አገር ቤት የሚደረገውን ጸረ ፊውዳልና ጸረ ኢምፔሪያሊዝም ትግል ለማጠናከር የአልጀርስ ቡድንም የጥናት ህዋሶችን ፈጠረ። እነ ኃይሌ ፊዳም ሆኑ እነ ብርሃነ መስቀል በያሉበት ከአገር ቤት የተማሪ መሪዎች ጋር ሐሳብ ይለዋወጣሉ። እንዲህ እያለ በዘውዱ ሥርዓት ላይ የሚደረገው የተቃውሞ ትግል በየጊዜው እያደገ መጣ። ቀስ በቀስ የተማሪው ትግል የተወሰነውን የህብረተሰብ ክፍል ድጋፍ አገኘ። ምሁራን፣ ሠራተኛውና ጭቁን ወታደሮች የተማሪውን ትግል ደግፈው በህቦ መቀናጀት ጀመሩ። የአልጄሪያው ቡድንና የአውሮፓው የግራ ቡድን ሁለቱም ጸረ ፊውዳልና ጸረ ኢምፔሪያሊዝም የሆነ ተመሳሳይ አቋም አላቸው። አጋጣሚውን ተጠቅመው በድርጅት ምስረታ ዙሪያ ለበርካታ ጊዜ እንደተወያዩ ይታወሳል። በውጭ የኢትዮጵያ ተማሪዎች ማኅበርም እንዲሁ የአገር ቤቱን ጸረ ኢምፔሪያሊዝም ጸረ ፊውዳል እንቅስቃሴ ደግፈውታል። በዚህ መልኩ የቀዳማዊ ኃይለሥላሴ አገዛዝ በውስጥና በውጭ ተወጥሮ የተያዘበት ወቅት ነበር ቢባል ሐቁን መሳት አይሆነም። የውጭ የግራ ዘመም ስር ነቀል ለውጥ ፈላጊዎች እርስ በርሳቸው እየተወያዩና ጽሑፍ እያወጡ በኢትዮጵያ ያለውን የአስተዳደር ብልሹነት ለዓለም ለማሳወቅ የዲፕሎማሲ ሥራ ጀመሩ። በወቅቱ ቻይና የኮሚኒዝምን መርህ ስትከተል፣ ሞስኮ ደግሞ ሶሻሊዝምን የሙጥኝ ብላለች። በአፍሪካም እንዲሁ አንዳንድ አገሮች ከቅኝ ግዛት ለመላቀቅ የሞትና የሽረት ትግል አድርገዋል። የኢትዮጵያ ተማሪዎች ከዚህ በፊት ታግለው ነፃ ከወጡ አገሮች የትግል ልምድ ለመቅሰም ደፋ ቀናሉ። እነ ኃይሌ ፊዳ የቻይናን ርዕዮት መከተል ይፈልጉ ስለነበር አንዳንዶች ግንኙነት ፈጠሩ። የአልጀርሱ ቡድን እነ ብርሃነ መስቀል ከቻይና ይልቅ የሶቪየት ኅብረትን ሶሻሊዝም መከተል መረጡ። በአጠቃላይ በውጭ የግራ ኃይሎች ሙሉ ጊዜያቸውን ያዋሉት አገራቸውን በተመለከተ እንደነበር ይገመታል። በውጭ የሚገኙ የተለያዩ የግራ ኃይሎች በውጭ በተማሪዎች ማኅበር ውስጥ ሰፊ ተሳትፎ አድርገዋል። በዚህ ሁኔታ የግራ ኃይሎች ድርጅት መመስረት ከሚችሉበት ደረጃ ላይ ደረሱ።
سرنك اللوت فلاجوتشن لاسباس بميشيل درجت انديكو اقام يا الجرسمونا يا اوروباو يا جرابودن درجت ممسرات اندالبت ولتم برنوتش فلاجوت نبراتشو يوننجي بميادر جوتويت لاكباب باتشو يا ماشونت مش نبرو بوتش يا جرايلوتشنيتا انديك باللبت يا اجربت تماريوتش بوتش يا بوليتيكا درجت يفت رالي من امنت نبراتشو نجر جن بوتش ميجنو يجرى هيلوش درجت على مسراتشو سيسامو كرمسنيتاشو الكرم كالاكتا كاسوتش امارم بورو قانا بسمين امريكا كتماروش مهابرغار يجرى هيلوش جنونت نبراتشو نجر جن بجرى مسراتشيشلو يتوسنو يجرى هيلوش يتماريو مهابر بسراتشو المدرج كفتن يترات አደረጉ በተፈጠረው የቡድን ስራ ምክንያት ያገር ቤቱን ትግል ውጭ ከመገኙ ተማሪዎች ጋር ለማያዝ አስቸጋሪ መሆኑ አልቀረም ከዚህ በፊት የጀመሩት የጋራ ውይይት እንደተጠበቀ ሆኖ ውስጥ ለውስጥ የየራሳቸው ቡድን አጠናከሩ የዋለ ያደረ የግራ ኃይሎች የሚያደርጉት የቡድን ሽቅድምድም በውጭ የተማሪው ማህበር አንድ ሆኖ መቀጠል በውጭ የተማሪው ማህበርና የግራ ኃይሎች እንቅስቃሴ እንዲህ ባለበት በ1961 ዓመተ ምህረት የቀዳማዊ ኃይለ ሥላሴ 77ኛ የልደት በዓል ሲደርስ ያገር ቤት ተማሪዎች አንድ ጽሑፍ አውጥተው ነበር። ጽሑፉ እንኳን ለ77ኛ የደም ቀን አደረሰው የሚል ነበር። ይህ ጽሑፍ ውጭ ለሚገኙ የግራ ኃይሎች ደርሷል። በዚህ ጊዜ ንጉሱን እንኳን ለደም ልደት አደረሰው ማለት አግባብነት የለውም በማለት የተወሰኑ የግራ ቡድኖች አጣጥለውታል። የአገር ቤት ተማሪዎችን ሲሰሙ ከዚህ በፊት የነበረው ወሬ ተጠራቅሞ የውጭውን የግራ ኃይል ተጠራጠሩት። ቢሆንም የሁሉም ፍላጎት ኢምፔሪያሊዝምንና ፊውዳሊዝምን ታግሎ አዲስ ስርዓት ለመፍጠር ስለነበር በትግሉ ላይ የጎላ ችግር አልነበረም። የነብርሃነ መስቀል ረዳ ቡድን ድርጅት ፈጥሮ ትጥቅ ትግል መጀመር ፈልጓል። ነገር ግን በአውሮፓ የሚገኘው የነ ኃይለ ፊዳ ቡድን ትጥቅ ትግል የሚለውን ሐሳብ አልተቀበለውም። ይሁን እንጂ የአልጀርስ ቡድን በገጠር ትጥቅ ትግል መጀመርን እንደሚፈልግ ቁርጠኛ ነው። ትጥቅ ትግል መጀመር ያስፈልጋል የለም አያስፈልግም በሚለው ዙሪያ የሁለቱ የግራ ኃይሎች ልዩነት ጎልቶታ የብሔር ብሔረሰቦችን ጥያቄ በተመለከተ የግራ ኃይሎች የአመለካከትና የመስመር ልዩነት አላቸው። እነ ነገደ ጎበዜ የሚሉት ኢትዮጵያ ውስጥ ስለ ጎጥ ወይም ስለ መንደር ብቻ መዋየት ካልሆነ ስለ ብሔረሰቦች የመገንጠል መብት ማውራት ትክክል አይደለም የሚል አቋም ነበራቸው። የቀረበውን የመከራከሪያ ሐሳብ ያቀረቡ ደሳለኝ ረሃመቶ መለሳያለው አለማብቱና ሌሎችም ይገኙበታል። ባንጻሩ ከላይ ያለውን ሐሳብ የሚቃረን የመከራከሪያ ሐሳብ የአልጀርስ ቡድን የተለየ ሐሳብ አቀረበ። ኢትዮጵያ ውስጥ የብሔር ጭቆና አለ። ስለዚህ ብሔረሰቦች የራስን እድል በራስ መወሰን ብሎም እስከ መገንጠል የሚል መርህ አለው። የአገር ቤት የተማሪዎች ትግል ጸረ ፊውዳልና ጸረ ኢምፔሪያሊዝም ሲሆን በውጭ የሚገኙ ተራማጅ የግራ ኃይሎችም ተመሳሳይ የሆነ አቋም ነው ያላቸው ማለት ተከራክሯል። ነገር ግን የብሔር ጥያቄን አስመልክቶ በወቅቱ ባልጀርስ ቡድን ቀርቦ የነበረው የመከራከሪያ ሐሳብ ሙሉ በሙሉ የኢትዮጵያን ወቅታዊ ሁኔታ ያገናዘበ ነበር ለማለት የሚያስደፍር አይመስለኝም ይላሉ ጸሐፊው። የኢትዮጵያን የወደፊት እድልና የህዝቧን አንድነት ሊያስጠብቅ እንደሚችል ግልጽ ነበር። ምክንያቱም አንዱን ብሔር ለይቶ ሳይሆን ብሔራዊ ጭቆና ነበር። ይሁን እንጂ የመሳፍንቱ የዘውዱ ኢሰብአዊ የሆነ አድሏዊ አስተዳደር በፈጠረው ችግር ምክንያት በተወሰነ መልኩ ጭቆና ነበር። ነገር ግን የፊውዳሉ አገዛዝ በአዲስ ከተተካና ዲሞክራሲ ከሰፈነ ሊያስገነጥል የሚያስችል ሁኔታ አልነበረም። በመሆኑም ብሔረሰቦች የራስን እድል በራስ ብሎም እስከ መገንጠል የሚለው መነሳት አልነበረም። አገር ቤት ወለልይ መኮንን ብሔረሰቦችን አስመልክቶ ያወጣው ጽሑፍ ነበር። ይህን መነሻ ማድረግ በአልጀርስ የሚገኙ ኢትዮጵያዊ የግራ ኃይሎች በመረጃ ደረጃ
تقبلوت بمهونوم يالجير سبودن طلاحون تاكل بميل سم تتقمو بمرخ درجة ليتقمبت شالا يوننجي ولا اللي مكنن بيرسبوچن اسملكتو ياوطو صوف بوقتو كلهم لو طفلاغي تقبلوت نبر لمالت ياتشكرال مكنياتوم بسرعاتو اي ديموكراسياوي استادر عندو بهر بتشا تلجيتو ساهون بهولوم بيرسبوچ لاي چقونا يدرس نبر سلازي چقوانيو سرعا كتوجدا چقونا ماينوربت اگر يالجير سوبودن يبهرسبوچن طياقي بمر درجه مقبل بالتقبو نبر اند تاكلو تشوما امنات كهونا بايتيو بياوست بير بيرا سابوش اسكا مجان تالدرس مبت مستات مالات بير ترابك كل انجان التلال اللالوت اوكنا اندى مستات ياسكو الترال بمهونوم اقراتشن اهو اللالتش بات عطاب اي چگر يو چگر هايل استواز او سيادر غالك ارم ما ايسون بابا كلو بدرجت من مسرات لاي امنات بنوروم تدكتقل كاميلو كايها ابا يتلي ياقو عميازا عندما ايسون ابابال كهونا مجمريا يا بوليتيكا بسلتنا يا درجا يتلمد يا اللاحشون سرنك اللو طفلا يوچن ما سباسبناو كزام درجت مسرتو كبرتا سابوغار تقلاقلو مانك اتنا ما دراجتن اتبقو يا من نبر بانصارو ين برهانه مسقل ردا بودن كايتيوبيا تچباچ انصار تنستو درجت مسرتو كازب محل هونو مانقات يميلون يسمع ما بتال منغست بتتقتقل ليورق اندميچل سيامن ين هايل فيدا بودن دگمو مجمريا حزبو ساينقا ود تتقتقل مغبات حزبون لالقيت مغابت يونال مالت تكراكروال باوج يقرى هايلوج يميا درغوز كركر مقواج عطو يبا أوروبانا بسمين أمريكا لمي جنيو يهيتيوبيا تماروج مهابر قرشو ترفاجو بغالا لاي اندى تايو يتماريوج مهابر كولت تكفلا يقرى هايلوجم مكفلاجو بقلت تايا كولتو قرازة من برنوج ليقبابو كمميشلو بدرجة درسو كولتو بامنو بات يبوليتيكا مسمر لاي አተኮሩ በአውሮፓ በሰሜን አሜሪካና በአልጀርስ የሚገኙ የደብዳቤ ልውውጥ ያደርጉ ቆይተዋል እንዲሁ አገር ቤት ከተማሪ መሪዎች ዋለሊ መኮንን በላይለ ንጋቱ ጸሎተ ዝቂያስ ዮሐንስ ብርሃኔና ሌሎችም ጭምር በደብዳቤ መከኝነት ስለ ድርጅት አስፈላጊነት ሐሳቦች ተንሸራሽረዋል ሲሉ ታክሎ ተሾመ የደም ዘመን በሚለው ክፍል 2 መጽሐፋቸው ላይ يبوليتيكا درجتوش مفتارنا يتماريوش انكسكاتي سيلو ياسفروتن انديها قربناو اونت ياغراتشن يبوليتيكا تاريك يغرمان جنا عند سايبال ليونتي بزابتال بزي تاريكم يتردانو يهننناو عندنياو يميلون وليلانياو ايتكارناو بحاساب تسمام موسيبال ايتلايو كاندنتاكشو يلك ليونتاكشو صفتو لبزوتشم الكيت لمهم بكتوال لما ننياوم منكات مدراجت ياسفلقال جن منكاتنا مدراجت هلو النقر بما قنازبنا لاندالامانا لاندلوت بمن نسات مهنا اللبات ودي بتسابوتشاتشن عونم يتلايو تاريكوتشن ماقرباتشن انكتلالن لابرون نتاتشو سلوداجن نتاتشو كلب بنا مسكنا لن بقت أي عندي هندا مربن تمام لسان متعلن إننا مسكنا لن أديس أسرس من سباستي.